እዚህ ቪዲዮ ላይ የምናየው writing and balancing simple chemical equation ወይም ደግሞ ቀላል የኬሚካል እኩልታን መጻፍና ማመጣጠንን ይሆናል ማለት ነው። ስለዚህ ኬሚካል ኢኩዌሽንን ከጻፈን በኋላ እንዴት ማመጣጠን እንችላለን የሚለውን በትክክል እንረዳለን። የመጀመሪያው writing chemical equation ላይ ወይም መጻፉ ላይ ስናይ 3 steps to write a chemical equation የምንላቸው ወይም ደግሞ 3 የኬሚካል እኩልታ ለመጻፍ የምንጠቀማቸው 3 ቀደም ተከተሎች አሉ። የመጀመሪያው ስራችን የሚሆነው write a word equation for the reaction ነው። ስለዚህ ለአጸግብሮቱ የቃል እኩልታውን እንጽፋለን ነው። ለምሳሌ ቀላል እንደሆነልን ከwater አሰራር ነው። ለምሳሌ ሃይድሮጅን ፕላስ ኦክሲጅን ይሰጣል water የሚለውን ሃይድሮጅን ኦክሲጅን water ብዬ በዚህ ሁኔታ ጽፈዋለሁ ማለት ነው። ከዛ ከጻፈን በኋላ ሁለተኛው የሚሆነው ስቴፓችን ምንድነው ማለት ነው? change the word equation to a chemical equation. ስለዚህ የቃሉን እኩልታ ወደ ኬሚካላዊ እኩልታ እንቀይራለን። በኬሚካላዊ ፎርም መሰረት እንጽፋቸዋለን። አሁን ሃይድሮጅን ሲጻፍ በሞለኪውል ነው። ስለዚህ H2 ይሆናል። ኦክሲጅንም ሲሆን ሞለኪውል ነው O2 ነው የሚሆነው። ወተር ሲጻፍ ደግሞ H2O ነው። ስለዚህ ኬሚካላዊ ኢኩዌሽን ኬሚካል ኢኩዌሽን የምንለው ደግሞ የኬሚካል እኩልታው በዚህ ሆኖ ወታ ይጻፋ ማለት ሁለተኛ ስቴፓችን ይሄ ነው። ከዛ ሶስተኛው ስቴፕ ምንድነው የሚሆነው ማለት ነው? ባላንስ ዘ ኢኩዌሽን ነው። ከዛ በኋላ ኢኩዌሽኑን ማመጣጠን ነው ስራችን። ይሄንን ኢኩዌሽን ለማመጣጠን በምንፈልግበት ሰዓት እንግዲህ የተለያዩ አይነት መንገዶችን እንጠቀም እንችላለን። አሁን ይሄን የመጀመሪያውን እንዴ አሁን እዚህ ጋር ብታዩት ስንት አተም ኦፍ ሃይድሮጅን አለኝ? ሁለት አተም ኦፍ ሃይድሮጅን አለኝ። እዚህ ጋርስ ሁለት አተም ኦፍ ኦክሲጅን አለኝ። እዚህኛው ጋር ወተር ጋር በመጣበት ሰዓት ደግሞ ሃይድሮጅንና ኦክሲጅን አለኝ። ስለዚህ ሃይድሮጅኑ ስንት ነው? ሁለት ሃይድሮጅን አለ። ስንት ኦክሲጅን አለኝ? አንድ ኦክሲጅን አለኝ ማለት ነው። አሁን ይሄንን በመታየበት ሰዓት እንግዲህ የመጀመሪያው ሁለት ሃይድሮጅን አለ። አሁን በሪአክታንት ሳይድ በኩል ያሉት የአተም ብዛት ከፕሮዳክት ሳይድ ካሉት የአተም ብዛት ጋር ተመሳሳይ መሆን መቻል አለባቸው። ስለዚህ ይሄንን ለማድረግ አሁን የመጀመሪያ ስራችን የሚሆነው አሁን ሃይድሮጅንን ስናየው በግራ በኩል ወይም በሪአክታንት በኩል ሁለት ሃይድሮጅን አለኝ፣ በፕሮዳክት በኩልም ሁለት ሃይድሮጅን አለኝ። ተመጣጥኗል። ይሄ ችግር የለውም። ኦክሲጅን ጋር ልምጣ። በግራ በኩል ስንት ኦክሲጅን አለኝ? ሁለት። በቀኝ በኩል ስንት ኦክሲጅን አለኝ? አንድ ኦክሲጅን ነው ያለኝ። ስለዚህ አንድ ኦክሲጅን ስላለኝ መቀየር የምችለው ምኑ ነው ማለት ነው? ኮኤፊሽንቶቹን መቀያየር እችላለሁ። አሁን ዝም ብዬ እዚህ ጋር ወተር የሚለው ላይ ወይም H2O ላይ በሁለት ባባዘው ውጭ ላይ ሁለትን ባስቀምጥ አሁን ምን ይሆናል ማለት ነው? ሁለትን እዚህ ጋር ባስቀምጥ ስለዚህ የኦክሲጅን መጠኑ ስንት ይሆናል? 2 ኢቺ 2 በነገራችን ላይ ውጭ ላይ ከተቀመጀመሪያ ላይ ከተቀመጠች ውስጥ ያሉትን ሁሉንም ታባዛለች። ለሁሉም ነው የምትሆነው፣ ለሃይድሮጅንም ለኦክሲጅንም ነው የምትሆነው። ስለዚህ 2 ሲባዛ በ1 ከኦክሲጅኑ ጋር ስለሚሆን ስንት ኦክሲጅን አገኘ ማለት ነው? 2 ኦክሲጅን። ሃይድሮጅኑም ግን ተቀየረ። ለምን? 2 አገኘ እዚህ ጋር። ስለዚህ 2 ስላገኘ 2 ሲባዛ 2 ስንት ይሆናል? አሁን 4 ሃይድሮጅን። ስለዚህ በፕሮዳክት በኩል 4 ሃይድሮጅን 2 ኦክሲጅን አለኝ፣ በሪአክታንት በኩል በግራ በኩል ደግሞ ሁለት ሃይድሮጅን ሁለት ኦክሲጅን ያለ። ስለዚህ አሁን ሃይድሮጅን አልተመጣጠነልኝ። ሃይድሮጅን እንዲመጣጠን እዚህ ጋር በስንት ላባዛው? በሁለት። አሁን እዚህ ጋር በሁለት ባባዛው 2 ታይምስ 2 ስንት ሃይድሮጅን ኖረኝ? አሁን በግራ በኩል 4 ሃይድሮጅን። ስለዚህ እዚህ ጋር 4 ሃይድሮጅን፣ እዚህኛውም ጋር 4 ሃይድሮጅን። እዚህ ጋር ሁለት ኦክሲጅን፣ እዚህኛውም ደግሞ ሁለት ኦክሲጅን አለ። ስለዚህ እነዚህ ሁለቱ ከሆኑ ምንድናቸው ማለት ነው? ይሄ ኢኩዌሽን የተመጣጠነ ኢኩዌሽን ሆኗል ማለት ነው። ስለዚህ መጨረሻ ላይ ባላንስ የሆነ ኬሚካል ኢኩዌሽኑን የሃይድሮጅን ፕላስ ኦክሲጅን ይሰጣል ውሃ የሚለውን ብጽፉት 2H2 ፕላስ O2 ይሰጣል 2H2O ብዬ ብጽፈው ባላንስ ሊሆነ ኬሚካል ኢኩዌሽን መሆኑን እረዳለሁ ወይም እሰራለሁ ማለት ነው። ሌላኛው ደግሞ when we balance a chemical equation we have to change the coefficients not subscripts so የምንቀይረው ምን ጊዜም ቢሆን እዚህ ጋር ጥንቃቄ አድርጉ። ስንቀይር የምንቀይረው ኮኤፊሽንቶቹን ነው። ኮኤፊሽንታቸውን እየቀያየርን ነው የምንሄደው። ነገር ግን ምኑ መቀየር የለብንም ማለት ነው? ሰብስክሪፕቱን መቀየር የለብንም። ምክንያቱም ኮኤፊሽንቱ የጠቋሚ ቁጥር ለምሳሌ አሁን እዚህ ጋር ግልጽ እንዲሆን 4H2O ወይም ደግሞ አራት የውሃ ሞለኪውሎችን እዚህ ጋር ብናስቀምጥ 4H2O የሚለው ፎርም ነው፣ ኮኤፊሽንት ነው፣ ጠቋሚ ቁጥር ነው። ይሄን መቀየር የምችለው ሰብስክሪፕት አሁን ለምሳሌ H2O ከምትላች መሃል ላይ ያለችውን ሰብስክሪፕታች የተጻፈችውን ቁጥር መቀየር አልችልም። ምክንያቱም ሰብስክሪፕቱን ብቀይረው ምኑን እየቀየርኩ ነው ማለት ነው? አይዴንቲቲውን፣ የዚህን ውህድ ወይም ኮምፓውንድ ወይም የዛን ኤሌመንት አይዴንቲቲ እየቀየርኩት ነው ማለት ነው። ስለዚህ ሰብስክሪፕት መቀየር የለባችሁም በፍጹም። ሰው የምትቀይሩት ኮኤፊሽንቶቹን ብቻ መሆን መቻል አለበት ማለት ነው። ስለዚህ ከሜቶዶች ውስጥ ሁለት አይነት ሜቶዶች አሉ። የመጀመሪያው ኢንስፔክሽን ሜቶድ የምንላቸው ናቸው፣ ወይም የፍተሻ የሙከራ ልትሉ ትችላላችሁ። በትራይ ኤንድረር ወይም ደግሞ በመደጋገም የምንሰራው የማመጣጠን ሂደት ኢንስፔክሽን ሜቶድ እንለዋለን ማለት ነው። ሶ ኢትስ ትራያል ኤንድ ኤረር ሜቶድ ነው የሚለን። ስለዚህ የሙከራ የመደጋገም ዘዴ እያልን እንጠራው እንችላለን ማለት ነው። ለምሳሌ ናይትሮጅን ፕላስ ሃይድሮጅን ይሰጣል አሞኒያ የሚል የኬሚካል ሪያክሽን አለን። የዚህን ባላንስ አድርጌ ለመጻፍ የመጀመሪያ ስቴፕ በወርድ ተጽፏል። ከዚህ ይህንን ኬሚካል ፎርሙላውን ጽፋለሁ። ኬሚካል ፎርሙላ ስጽፍ ናይትሮጅን N2 ነው፣ ሃይድሮጅን H2 ነው፣ አሞኒያ ደግሞ NH3 ነው። ስለዚህ በዚህ ሁኔታ ጽፋለሁ ማለት ነው። አሁን ስናይ በሪያክታንት ሳይድ በኩል ያሉትን ስታዩ ሁለት ናይትሮጅን እዚህ ጋር አለኝ፣ ሁለት ሃይድሮጅን አለኝ። በፕሮዳክት ሳይድ ደግሞ አሞኒያ ነው ያለ፣ አሞኒያው ላይ ደግሞ አንድ ናይትሮጅን፣ ሶስት ሃይድሮጅን አለኝ። አሁን እዚህ ጋር ስታዩት ሁለት ናይትሮጅን ነው፣ በቀኝ በኩል ደግሞ አንድ ናይትሮጅን ያለኝ። አሁን ይህን ለማመጣጠን ሁለት እዚህ ጋር ባስገባ እዚህ ጋር አሞኒያው ላይ ሁለት በሁለት ባባዛው ሁለት ናይትሮጅን ኖረኛል እዚህ ጋር እንደምታዩት። ስለዚህ ናይትሮጅኑ ተመጣጠነ። ከዛ
ሁለት ሃይድሮጅን ሲሆን አሁን ምን ታረጋለሽ ማለት ነው? መጀመሪያ 3 ሃይድሮጅን ነበር ነው ሁለት ከውጭ ካደረኩኝ በሁለት ይባዛ ማለት ነው። የጋራ አባሽ ስለሆነች ሁለት በሁለት ሲባዛ 6 ሃይድሮጅን ሆነ። ስለዚህ 6 ሃይድሮጅን ስለሆነ ሃይድሮጅኖች እንድትመጣጠንልኝ ኦሬዲ ሁለት ነበረኝ። ሁለቱን በሳባዛው ነው 6 የሚኖረኝ በሶስት ባባዛው። ስለዚህ 3 ምትለዝኛው ጋር ብጨምር 3 ሲባዛ በሁለት 6 ይሆናል። 6 ሃይድሮጅን ሆነ። አሁን ስለዚህ እንደምታዩት ተመጣጠነልኝ ማለት ነው። አሁን ይሄንን ቼክ ማድረግ አለብኝ። መመጣጠኑን ቼክ ማድረግ ስችል በሪያክታንት በኩል ያለው ስንት ናይትሮጅን ያለኝ? 2 ናይትሮጅን አለኝ። በፕሮዳክት በኩልም 2 ናይትሮጅን አለኝ። ከዛ ስንት ሃይድሮጅን አለኝ? በሪያክታንት በኩል 6 ሃይድሮጅን አለ። ከዛ ደግሞ በፕሮዳክት ሳይድ በኩል ደግሞ ወይም በቀይ በኩል ደግሞ 6 ሃይድሮጅን አለ። ሶ ተመጣጥኗል ማለት ነው። ሶ ይሄ ባላንስድ ነው። ስለዚህ ኬሚካል ኢኩዌሽኑ ይሄ ይሆናል። ስለዚህ ተመጣጥኖ ኬሚካል ኢኩዌሽን N2+3H2 ይሰጣል። 2NH3 ካልኩኝ ናይትሮጅን ፕላስ ሃይድሮጂን ይሰጣል አሞኒያ ለሚለው የተመጣጠነ ኬሚካል ኢኩዌሽንን አዘጋጅቻለሁ የሚለው ማሳየት ይችላል ማለት ነው። ግልጽ እንደሆነ ለአንድ ተጨማሪ ኤግዛምፕል እንስራ። ካልሲየም ፕላስ ወተር ይሰጣል ካልሲየም ሃይድሮክሳይድ ፕላስ ሃይድሮጂን። ስለዚህ ካልሲየምንና ወተር ወይም ውሃን ብታዋህዱት የሚሰጣችሁ ካልሲየም ሃይድሮክሳይድንና ሃይድሮጂንን ይሰጣችኋል ነው። ስለዚህ መጀመሪያ ኬሚካል ፎርሙላውን እንጽፋለን። ኬሚካል ፎርሙላ እያንዳንዱ ስጽፍ በወርድ የነበረውን ስቀይር ካልሲየም ወደ ምን ይቀይራል? ሲኤ ምልክቱ። ከዛ ወተር ደግሞ H2O ነው። ከዛ ካልሲየም ሃይድሮክሳይድ ደግሞ ሲኤ በቅንፍ ውስጥ ኦኤች2 ነው የሚሆነው፣ ካልሲየም ሃይድሮክሳይድ ማለት ነው። ከዛ ሃይድሮጅን ደግሞ ኤች2 ተብሎ ነው የሚጻፈው። ስለዚህ ይህን ካደረግኩ በኋላ ቼክ አደርጋለሁ። አሁን በሪያክታንት በኩልና በፕሮዳክት በኩል ያሉትን ቼክ አደርጋለሁ። በሪያክታንት በኩል ስንት ካልሲየም አለኝ? አንድ ካልሲየም አለኝ። ስንት ሃይድሮጅን አለኝ? ሁለት ሃይድሮጅን አለኝ እዚህ ጋር። ከዛ ስንት ኦክሲጅን አለኝ? አንድ ኦክሲጅን አለኝ። በፕሮዳክት በኩል ስመጣ ደግሞ ስንት ካልሲየም አለኝ እዚህ ጋር? አንድ። ስንት ሃይድሮጅን አለኝ? ይቺ ሁለት በዚህኛው ጋር ትባዛለች። ስለዚህ መጀመሪያ እዚህ ጋር አንድ ነበር፣ አንድ ታይምስ ቱ ፕላስ። ከዛ ደግሞ እዚህኛው ደግሞ ኤች ቱ የሚላለኝ ሁለት አለኝ። ስለዚህ ዋን ታይምስ ቱ ፕላስ ቱ አራት፣ አጠቃላይ አራት ሃይድሮጅን አለኝ ማለት ነው። ስንት ኦክሲጅን አለኝ? ዋን ታይምስ ቱ። ስለዚህ ዋን ታይምስ ቱ ደግሞ ቱ ነው። ስለዚህ አሁን እዚህ ጋር ካያችሁት ካልሲየም ተመጣጥኗል። ሁለቱ ግን ሃይድሮጅንና ኦክሲጅን ግን አልተመጣጠኑም። ስለዚህ በኢንስፔክሽን ሜተር ለማመጣጠን እንስራ። አሁን በኢንስፔክሽን ሜተር ለማመጣጠን ብንሰራ ለምሳሌ እዚህኛው ጋር ኤች ቱ ኦ የሚለው ላይ ለምሳሌ ሃይድሮጅኑን ለማመጣጠን ብፈልግ፣ ምክንያቱም በቀኝ በኩል ፕሮዳክት ላይ አራት ሃይድሮጅን ሳለኝ እዚኛውም ጋር አራት እንዲኖረኝ ውሃው ላይ ኤች ቱ ኦ የሚለው ላይ ሁለት ባባዛ ስንት ሃይድሮጅን ይኖረኛል? ስለዚህ ሁለት ሃይድሮጅን ይኖረኛል ማለት ነው። ከዛ ኦክሲጅን ውስጥ ደግሞ ስንት ይሆናል ማለት ነው? ኦክሲጅኑም ሁለት ኦክሲጅን ይኖረኛል ማለት ነው። ይህንን በምትሰሩበት ሰዓት ሃይድሮጅኑ ሁለት ሲባዛ በሁለት አራት ሃይድሮጅን ኖረኝ። ስለዚህ ከዚኛው ጋር ተመጣጠነ። ኦክሲጅንም ይቀየራል። ሁለት ሲባዛ መጀመሪያ አንድ ነበረኝ፣ ከዚያም በሁለት ሳባዛ ሁለት ይኖረኛል። ስለዚህ በግራ በኩል ሁለት ኦክሲጅን አለኝ፣ በቀኝ በኩልም ሁለት ኦክሲጅን አለኝ ማለት ነው። አሁን ሁሉም ተመጣጠኑልኝ ማለት ነው። ስለዚህ ሃይድሮጅንም ተመጣጥኗል፣ ኦክሲጅኑም ተመጣጥኗል። ስለዚህ ባላንስድ ኢኩዌዥኑ እዚህ ላይ ማንን ጨምርን ማለት ነው? ውሃው ላይ ሁለት ብጨምርበት ምን መሆን ይችላል ማለት ነው? ባላንስድ ኢኩዌዥን መሆኑን ይነግረኛል ማለት ነው። ሶ ይህንን ሲኤ ፕላስ ቱ ኤች ቱ ይሰጣል። ሲኤ ኦኤች ቱ ፕላስ ኤች ቱ ብዬ ብጽፍ ይሄ የተመጣጠነ ኢኩዌዥን መሆኑን ይነግረናል ማለት ነው። ስለ ይሄ ኢንስፔክሽን ሜተድ ነው። ሁለተኛው ሜተድ ደግሞ ሊስት ኮመን መልቲፕል ወይም ደግሞ ኤልሲኤም ሜተድ ምንለው፣ ትንሹ የጋራ ብዜት ሜተድን ወይም ዘዴን በመጠቀም ደግሞ የምናመጣጠነው የኬሚካል ኢኩዌዥን አለ። ለምሳሌ አሉሚኒየም ፕላስ ኦክሲጅን ይሰጣል። አሉሚኒየም ኦክሳይድ ቢሆን አሉሚኒየም እና ኦክሲጅን ሲሰሩ መጀመሪያ አሉሚኒየምን ስቴፕ ምንድን የሚሆነው መጀመሪያ ወደ ምልክቶቹ እንጽፋለን። ስለዚህ አሉሚኒየም ኦኤል ነው፣ ኦክሲጅን ኦቱ ነው። ከዛ አሉሚኒየም ኦክሳይድ ደግሞ ኤኤል ቱ ኦስሪ ነው። ስለዚህ በዚህ ሁኔታ ነው የሚጻፈው። አሁን ይህን ባላንስ ለማድረግ አሁን ቼክ ብታደረጉት መጀመሪያ ላይ አንድ አሉሚኒየም በግራ በኩል ግን ሁለት አለኝ። እዚህ ጋር ሁለት ኦክሲጅን፣ እዚህ ጋር ሶስት ኦክሲጅን ያለኝ። ስለዚህ ትክ እንትን አይደል፣ አልተመጣጠንም። ይህም ማመጣጠን አለብኝ። የመጀመሪያ ስቴፕ፣ ሁለተኛው ስቴፕ ይሄ እንደዚህ በመልክ ከጻፍኩ በኋላ ሁለተኛው ስቴፕ ምንድነው? ፋይን ቶታል ቫላንስ ነምበር። አሁን ለእያንዳንዳቸው ኤለመንት ቫላንስ ነምበራቸውን እፈልጋለሁ። ከዚህ ይህንን ቫላንስ ነምበር ቶታል ቫላንስ ነምበሩን መፈለግ አለብኝ። ቶታል ቫላንስ ነምበር ደግሞ እንዴት ነው የማገኘው? ያላቸውን ቫላንስ ነምበር በሰብስክሪፕታቸው አባዛለሁ ማለት ነው። ለምሳሌ አሉሚኒየም ባላንስ ነምበሩ ስንት ነው? ሶስት ነው። ስንት ሰብስክሪፕት አለው? አንድ ነው። ስለዚህ ሶስት ሲባዛ በአንድ ኦልሬዲ ሶስት ነው የሚሆነው። ኦክሲጅን ባላንስ ነምበሩ ሁለት ነው፣ ሰብስክሪፕቱን በዚህ ኬዝ ሁለት አለው። ስለዚህ ሁለት ሲባዛ በሁለት ሳደርገው አራት ይሆናል። ከዛዝኛው ጋር አሉሚኒየም ኦስ የሚለው ላይ ስመጣ ደግሞ አሉሚኒየም ስንት አለው? ሶስት አለው። ሶስት ሲባዛ ሰብስክሪፕት ስንት ነው? ሁለት። ስለዚህ ሶስት ሲባዛ በሁለት ስድስት ይሆናል አሉሚኒየም ላይ። ኦክሲጅን ላይ ደግሞ ስሰራ ኦክሲጅን ሁለት እንዳለው ይታወቃል ቫላንሱ፣ ሰብስክሪፕቱ ሶስት ነው። ስለዚህ ሁለት ሲባዛ በሶስት ሳደርገው ስድስት ይሆናል። ስለዚህ በዚህ መልኩ ከተጻፈ በኋላ አሉሚኒየም ጋር ሶስት ኦክሲጅን ጋር አራት እዚኛው ጋር ደግሞ አሉሚኒየም ጋር ስድስት ኦክሲጅን ጋር ስድስት የሚል ምን አገኙ ማለት ነው? ቶታል ቫላንስ ነምበር አገኛለሁ። ቶታል ቫላንስ ነምበሩን ካገኘው በኋላ ቀጣዩ ስራ የሚሆነው ምንድን ማለት ነው? ፋይንድ ኤልሲኤም ወይም ደግሞ ሊስት ኮመን መልቲፕል ትንሹ የጋራ ብዜታቸው ማን ነው የሚለው መፈለግ ነው። አሁን የማን የማንን ነው የምፈልገው? የሶስትን፣ የአራትንና የምንን? የስድስትን። ስለዚህ የሶስት ብዜቶች መጀመሪያ ስራ። አሁን የሶስት ብዜቶች ብታያቸው 3 6 9 12 15 18 21 24 27 30 እያለ ይቀጥላል። ከዛ የአራትን ደግሞ ብታዩት 4 8 12 16 20 24 ምናምን እያለ ይቀጥላል። የስድስትን ብዜቶች ደግሞ ብታያቸው 6 12 18 24 እያለ ይቀጥላል ማለት ነው።
ስለዚህ እንደዚህ ያለ የሚቀጥል ከሆነ ትንሹ የጋራ ብዜታቸው ግን ስንት ነው? የሶስት የአራት እና የስድስት ትንሹ የጋራ የሆናቸው ብዜት 12 ነው። ምክንያቱም ሶስቱም ጋር 12 አለ። ለሶስትም ለአራትም ለስድስትም ትንሹ የጋራ ብዜታቸው የሚሆነው 12 ነው ማለት ነው። ስለዚህ 12 LCM ወይም ደግሞ ትንሹ የጋራ ብዜት መሆኑን አቃለሁ። ከዚያችን ትንሿን የጋራ ብዜት የት ጋር አስቀምጣለሁ ማለት ነው? ቀስቱ ላይ ነው ወስጄ ማስቀምጠው። ስለዚህ ከቀስቱ በላይ በዚህ ወይም ሁኔታ አስቀምጣለሁ። ከዛ ቀስቱ ላይ ካስቀመጥኩ በኋላ ቀጣዩ ስራ የሚሆነው ምንድን ነው ማለት ነው? ይህን LCM ያገኘሁትን 12ን ለእያንዳንዱ ቶታል ቫላንስ ነምበር እያካፈልኩ እንደ ሰብስክሪፕት እንደ ኮፊሽንት አስቀምጠዋለሁ ማለት ነው። እንደ ኮፊሽንት እየተቀመጠ ይሄዳል፣ እንደ ጠቋሚ ቁጥር ይሆናል ማለት ነው። ለምሳሌ ለአሉሚኒየም ምን ይሆንለታል ማለት ነው? 12 ሲካፈል ለ3 አደርግለታለሁ። ለኦክሲጅንስ 12 ሲካፈል ለ4፣ ለአሉሚኒየም ኦክሳይድ ደግሞ 6 ስለሚለኝ 12 ሲካፈል ለ6 12 ሲካፈል ለ6 ሆኖ ይቀመጣል ማለት ነው። ሶ እሱን በምሰራበት ሰዓት 12 ሲካፈል ለ3 ስንት ነው? 4። 12 ሲካፈል ለ4 ስንት ነው? 3። 12 ሲካፈል ለ6 ስንት ነው? 2። አሁን ሁለቱ የጋራ ስለሆነ ሁለቱን ከውጭ ባደርገው ለአሉሚኒየም ለኦክሲጅንም ይሆናል በፕሮዳክት ሳይድ ላይ ካለው። ስለዚህ በዚህ ሁኔታ መቀመጥ ይችላል ማለት ነው። አሁን ቼክ ማድረግ ነው። አሁን ይህን ቼክ ስናደርግ አሉሚኒየም ስንት አሉሚኒየም አለኝ እዚህ ጋር? 4 ሲባዛ በ1 4 አለኝ። በቀኝ በኩል ስንት አለኝ? 2 ሲባዛ በ2 4 አለኝ። ስለዚህ 4 4 ተመጣጥኗል። ኦክሲጅኑ ስናይስ ኦክሲጅን ደግሞ እዚህ ጋር 3 አለ። 3 ሲባዛ በ2 6፣ እዚኛው ጋር ደግሞ 2 ኮፊሽንት አለ። 2 ሲባዛ በ3 6 6 6 ተመጣጥኗል ማለት ነው። ስለዚህ ይህንን አይነት ሜተድ የምንጠቀም ከሆነ ሊስት ኮመን መልቲፕል ሜተድ ያልን የምንጠራው ይሆናል ማለት ነው። ሶ በዚህ ሁኔታ መስራት ይቻላል። አሁን እንግዲህ እዚህ ጋር አንድ ጥያቄ አለ። ይችኛዋን ጥያቄ እንስራና እንጨርሳለን። ምንድነው የሚለው ጥያቄው? which one is not balanced chemical equation? ስለዚህ የተመጣጠነ ያልሆነው የኬሚካል እኩልታ የትኛው ነው መለየት ነው እዚህ ጋር። ስለዚህ የመጀመሪያው N2CH2 ይሰጣል 2NH3 ይለኛል። ሁለተኛ CA+2H2O ይሰጣል CaOH2+H2 ይለኛል። ሶስተኛ 4Al+O2 ይሰጣል 2Al2O3 ይለኛል። አራተኛ H2+O2 ይሰጣል H2O ይለኛል። ስለዚህ መልሱ ዲ ነው። ሌሎቹን ቼክ ብታረጓቸው ሁሉም ባላንስም ናቸው። ለምሳሌ የመጀመሪያውን ብናይ ሁለት ናይትሮጅን በግራ በኩል አለ፣ እዚኛውም ጋር ሁለት ናይትሮጅን አለ፣ ስድስት ሃይድሮጅን አለ፣ ስድስት ሃይድሮጅን በቀኝ በኩልም አለ። ሰው እንደዛ ሁሉንም ቼክ ብታረጓቸው ከኤ እስከ ሲ ያሉት ባላንስም ናቸው። የመጨረሻውን ግን ብታዩት በግራ በኩል ሁለት ሃይድሮጅን፣ እሺ በቀኝ ሁለት ሃይድሮጅን አለ፣ በግራ በኩል ሁለት ኦክሲጅን፣ እዚኛው ጋር ግን አንድ ኦክሲጅን ያለው። ስለዚህ ባላንስድ አይደለም ማለት ነው።